ጭራሽ ብለ ብለ በቦዲ ጋርድ ነው እንደምመጣው እና ፌመስ እንኳ እየርኩኛለ በቃ ወራሶ ድጭጋውናል ኳላጅ ቦኝ ታጅበሽ ነው የምትሄጂው አዎ በቦዲ ጋርድ እንደ ቴዲ አፍሮ ዝለኛ በመሆን አሁን ምን ተሰማ ምን በየልንገል ደስ ያለ ወይኔ ወይ እስኪ ወይኔ አረ ምን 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 በየልንገሪ በቃ ደስ ብሏል አዎ ደሞ ዝለኛ ኮንክ በኋላ አረማመድ ሁሉ ተቀይሯል አሁን እንደዚህ እንዴት كتالكيس ايش كذاس لتيك توك خروج ايه النجر استعلل منو تيك توك اسكي علانه يفرو اندي يا تكبروا عدانه قول ساتو شيلو يا تكبروا هاي جابرا سلاسه 2 مليون ساتو شيلو ايش ايش كذا تكبروا تقلاي منستر ابي دكتور لا صدقوا وسدوا شيلو አረ ዩቲዩበሮች አረ ባካችሁ ባካችሁ ልጅ ያላገኘውን ያላደረገውን ነገር ለምን አደረገት ላላችሁ አረ ሼም ነው አረ ይደብራል ያላገኘውን ነገር አገኘ ብሎ የውሸት ሰው መሰከስ ግን አይደብርም አረ አይበላም አይመጣውም እንደዚህ አይነት ነገር ካምር ውሸት ነው አንተ 2 ሚሊዮን ብር አልወሰድክም አው ባዶኒ ሞሪ አገኘው ብሎ ሲሰክሱ አይታል አሁን አንዳንድ ሰዎች ምን ይላሉ መሰለ እድሜው ይጣራልን ይላሉ ነው እድሜው ይጣራ ሁላችሁም የሰማችሁ 6 ነው አረ ይደበከው 6 አለ አረ አንተ ምንሽ አታሳፍረኝ ትንሽ ነው አንድ ሰው እንዴ ነው አብታም ይሆነው ዋናው ትምርት ነው እሺ አንድ ከዛ ቆበስ ስራ ተሰራለ ቆበስ ከዛ አብታም ሆኝና ፎክ ሰርተሽ ማኖር ነው ከዛ ያው ሽንጥሽ የታለ ሽንጥሽ መጥቷል የታንቀጠቀጥኩ ነው ሲጨብጠው አረ ነው አንተንቀጠቀጥኩ ነው ፈርታል እኔ አው አይነም ፈራው ነው አው እንኳን እኔ ወለ ድፍን ኢትዮጵያ ይፈራዋል እንዴታ እንዴለም አልፈራው በቃ በላናት በላናት ባንተ ስም ነው የተሰራው በ42 ሰዓት 1 ሚሊዮን እይታ ተብሎ ላንተ ሪከርድ ክብር የተዘጋጀ ኬክ ነው ይሄን ኬክ ትቆርሳለ ቀጥሎ አንድ በህይወት የቀረ ምኞት ምንድነው ምትመኘው ምንድነው ሄጭብ ስናና ይሁን ባንተና ፈረንጅ ሀገር ሄዶ በመዝናናት ማከለ ያለው ድልድይ ፓስፖርት ብቻ ነው ፓስፖርት አውጣሽ ለማሱር ነስሮ 43 ኢንች ተነጂ ነስሮ 43 ኢንች ቴሌቪዥን ከፊሶን ሪል ስቴት ተበርክቶልታል ይሰሩና በልቱት ለኔ ፈረሰኛ ለሱ ጉሮሮ አረ ተው ቀልጥም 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 ቲሞት ወዴ ነው የሚሄደው ቀብር ልጅ ልጅ አልሰማው ፈልጋው ነው ፈልጋው ነው ወነዱን እኮ ነው ማቀብር ላይ አንዳን እግዚ አይታቻል ሞቷል እኮ ሰውየው ግን ይሻላል ወይ ይሻላል ወይ ሰውየው አይ አይሻልም ግን አማራጭ የለኝም ብራዘ እናፊዮ ደሞ ልጄ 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 አንሰማው ቢራ ባልኩበት ሞት አረለም የሞተው ሰውዬ ወሬ ነው የሚለው ነፍሱ ወደ አላ ወይ እስጋብር አንድ ነው ሁለት ፈጣሪ አይደለም አንድ ፈጣሪ ሌላውን ሁሉንም ፈጥሯል አንድ ፈጣሪ ብቻ ነው እንጂ ሁለት ፈጣሪ አይደለም ሶስት ፈጣሪ አይደለም ምንም መላእክቶች ብቻ ነው ብዛታቸው ጥቂት ናቸው ስለዚህ ሰው ሲሞት ኃጢያት ከሰራ የት ነው የሚሄደው ሲኦል ጽድቅ ከሰራስ ጥሩ ነገር ከሰራ ጀነት አንተ ብቻ አላህን ይዘኑ ቢክስ ብትምናም ፒዛ ብትምና ትበላለህ አንተ ብቻ ዘዘው የት ጀነት
ያው ሳት ነው ዋና ሳት ነው የሚባለው እሺ ወይ ያቀጥላል አንተ በቃ እንደዚህ ብለህ ትቀራለህ እሺ አሽረቃ ማን ነው አሽረቃ ዳቦ ይሸጣል ሱቅ አለው ዱቤ ይሰጣል ዱቤ ሰጣቁ ሁሌ ዱቤ ዛሬ የለም ነገ ነው ነው የሚለው አው ነገ ነው ከዛ ነገ ሰንመጣ አረ ከነገ ወዲያ ነው ዱቤ ነገ ሳይል ዛሬውኑ የሚሰጠው ማን ነው ባሁን ሰዓት ሱማ ፋጢን ጠይቃት መላ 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 ማና ገና ገና ያሽዋል ገና ገና ያሽዋል ገና ገና ያሽዋል ገና ገና ያሽዋል ገና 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 ዝለኛ በመሆን አሁን ምን ተሰማ ምን ብዬ ልንገር ደስ አለ ወይኔ ወይ እስኪ ወይኔ አረ ምን ብዬ ልንገር በቃ ደስ ብሏል አዎ ደሞ ዝለኛ ኮንክ በኋላ አረማመዱ ሁሉ ተቀይሯል አሁን እንደዚህ እንዴት